አድን ፕሮግራማችን ተመልሰናል ተመልካቾቻችን ፕሮግራሞቻችን አላለቁም በመጨረሻም የሚኖረን የአዲስ አበባ ከተማ አስተዳደር የኤችአይቪ ኤድስ መከላከልና መቆጣጠር ጽፈት ቤት በመተባበር የሚቀርብላችሁ የጤና አዲስ የልዩ ልዩ ፕሮግራማችን ነው የሚሆነው ከፕሮግራማችን ጋር እስከመጨረሻው አብራችሁን ቆዩ ስሜ ለጊዜው ይቆይ እድሜ 40 ነው የሶስት ልጆች እናት ነኝ የምኖረው ከባለቤቴና ከልጆቼ ጋር ነው በአሁን ሰዓት ተመርምሬ ራሴን አውቄ መድኃኒቴን እየወሰድኩ ልጆቼንም በጤና ሶስቱም ልጆቼ ነፃ ናቸው ባለቤቴም ነፃ ነው በኑሬ ላይ ምንም አይነት ጫና ባሁን ሰዓት አልፈጠረብኝም በጥሩ ሁኔታ በጥሩ ጤንነት ነው የምኖረው እኔ ተመርምሬ ራሴን ያወቅኩት በ99 ዓመተ ምህረት ነው ሁለተኛ ልጄን ነፍሰ ጡር ሆኜ በነፍሰ ጡር ምርመራ ነፍሰ ጡር ስለሆንኩኝ ኤችአይቪ ምርመራ ማድረግ እንዳለብኝ በሐኪሞች ተነግሮኝ ምርመራ አሳደርግ ፖዚቲቭ መሆኔን አወቅኩኝ በወቅቱ በጣም ደንግጫለሁ ዓለም የተደፋብኝ ያክል ነበር ስሜቱ ግን ያው በሐኪሞች የምክር አገልግሎትና ከበሰማውበት ሰዓት በጣም ደንግጫለሁ በጣም ተረብሼ ነበር ግን ምክር ከወሰርኩ በኋላ እንደገናም ደግሞ ልክ በ2000 ላይ ነው መድኃኒት የጀመርኩት ወዲያው በርግዝና ሰዓት አልጀመርኩኝ መድኃኒቱ ከወለድኩ ወልጄ ከአንድ አመት በኋላ በ2000 ነሐሴ ላይ ነው የጀመርኩት 2000 ላይ ግን መድኃኒቱን ጀምሬ በጣም በጥሩ ሁኔታ ጉንፋን እንኳን አይዘኝ በጣም ጤነኛ ሆኜ ነው የምኖረው እግዚአብሔር ይመስገን በርግዝና ወቅት ልክ በ6 ወር ነው ምርመራ ወደ ጤና ተቋም ሄድኩትኝ ጤና ተቋም ሄጄ በ6 ወሬ ምርመራ አደረኩኝ ምርመራ ሲደረግ ፖዚቲቭ እንደሆንኩኝ ተነገረኝ ከዛ ወደ አልጀመርኩኝ ከወለድሽ በኋላ ከአንድ ወር በኋላ መጣሽ ጀምሪ ብሎኝ ለመድኃኒቱ ለመጀመር ዘና አለርት ነበር አለርት ሲሄድ በአጋጣሚ የሰፈሪን ሴት አግኝቼ ደንግጬ ተመለስኩ ወዲያው በአንድ ወር እንደወለድኩ ሲሄድ ከዛ ፈርቼ ተመለስኩ አመት ቆይቼ ልክ እንደኔ በርግዝና ወቅት ያወቀች አንድ ጓደኛዬ ነበረችና ለሷ ማከርኳት ለሷ ሳማከራት እንዴ ለሷም እኮ ልትወስድን ሄደችው ለምን ትፈራያለሽ ብላ እሷ አበረታታችኝ ልክ 2000 ላይ መድኃኒቱን እንድጀምር ያደረገችኝ አንድ እህቴ ጓደኛዬ ነች በውጤታችንን በአንድ ቀን ያወቀን ልጆች ነበር ከዛ በኋላ ግን ውጤቴን ካወቀ በኋላ መድኃኒቴን በአግባቡ ወስዳለሁ ልጆቼንም አስመርምር ያለው ሶስቱም ልጆቼ ነፃ ናቸው ውጤቴን ለባለቤቴ ነገርኩት ግን እሱ ተቀበለኝ በቃ እግዚአብሔር ለበጎ ነው ብሎ ነው የተቀበለኝ ስቲል አሁንም እየረዳኝ መድኃኒት ሰዓቴን እያስታወሰ መልካም ሰው ስለሆነ ነው ምንም አይነት ለሌላ ሰው ግን አሁን በቤተሰብ ምናምን የሚያቀ የለም የሱ ቤተሰቦች በተለይ ማንም ሰው አቀ የኔ ቤተሰቦች ለኔ ቤተሰቦች ግን አሳውቅ ያለው ለምን በመውልድ ሰዓትም ካጠገቤ ከጎን የሚሆኑት ቤተሰቦቼ ስለሆኑ እነሱ ውጤቴን አሳውቀያለሁ የሱ ቤተሰቦች ግን ውጤቴን አላወቁም ግን ያው ሰው ሳይ የምትሸማቀቀው ነገር አለ አየኛ ላይም ብዬ ነበር መወስደው አሁን ላይ ግን ራሴን አጠንክሬ ለሰዎች ላስተምር አሁን እየሰራው ነው ማለት ነው ማለት ሌሎች ሰዎች እኔን አይተው ጥንካሬ እንዲኖራቸው መኖር እንደሚችሉ ይሄን ነገር ከኔ እንዲማሩ
ፖዚቲቭ የሆኑትን ሰዎች እያስተማርኩኝ ነው። ልጆቼ ነፃ ናቸው። ስለኔ ያላቸው ስሜት ሰዓት እንኳን ዲልፋ ይፈልጉ 3 ሰዓት ስትሆን ማታ እማ መዳንችም ሰጂ ይሉኛል እንከባከቡኛል በስራ ራሱ እንድሰራ አይፈልጉም ሰዓቴን እንዳሳልፍ አይፈልጉም በጣም ነው የሚንከባከቡ ልጆች መዳንቴ ጀመርኩት 2011 ላይ ነው ጀመርኩት መዳንት በወቅቱ መዳንት ሲጀምር ያው አንዳንድ ምልክቶች ማለት የማዞር የማቅለሽለሽ መዳንቱ ከኔ ጋር እስከሚውሃ ድረስ ትንሽ ተቸግሬ ነበር ግን ያን ያለ የከፋ ነገር አልነበረኝም ከዛ በኋላ ግን ምንም አይነት ሳይድ ኢፌክት በኔ ላይ አላሳየ መዳንቱን ከጀመርኩ በኋላ ከሆነ የሰውነት ለውጦች የማወፈር ግማሽ የማክሳት ምናምን እንደሱ አይነት ነገሮች ታይተው ነበር ወዲያው ግን ሄጄ ለሐኪሜ ነገርኩኝ መዳንቴ ተቀየረልኝ ከዛ በኋላ ግን ምንም አይነት ሳይድ ኢፌክት አላየሁም በራሴ ላይ ጥሩ ሁኔታ ነው ምንም አይነት ሳይድ ኢፌክት አላየሁም መዳንታችን እንደሚታወቀው በፊት ጧት 1 ማታ 2 ነበር 3 ፍሬ ነበር መወስደው አሁን ግን ዋንጂ የሚባል አዲስ መዳንት ከመጣ በኋላ ምንም አይነት በኔ ላይ ምንም አይነት ለውጥ አላሳየ ቀልፍን በሰዓት ይተኛለው በቀን አንዴ መሆኑ ደግሞ የበለጠ በቃ ምንም እንዳስበው እንኳን አያደርገኝ መዳንቱን አንድ ፍሬ በመሆኑ በፊት 3 ነበር አሁን አንድ ሲሆን ደግሞ በጣም ጥሩ ነው ምንም አይነት በሰውነቴ ላይም ያመጣው ለውጥ የለም። በምርመራ ዙሪያ ላይ ማንሳት የምፈልገው ማንኛውም ሰው ራሱን ቢያቅ ጥሩ ነው። አንዱ ነፃ አንዱ አለበት የሚለው በመመርመርና ባለመመርመር ነው ልዩነቱ። ሁሉም ሰው ግን ተመርምሮ ራሱን አውቆ ፖዚቲቭም ከሆነ ወደ መዳኒቱ እንዲገባ ይሄን እድል ቢያገኝ ጥሩ ነው። አሁን የተመረመረውና ያልተመረመረው ማን ፖዚቲቭና ኖርማል ጤነኛ ነኝ ብሎ የሚያስበው ሰው የሚለያየው ስለ ባለመመርመርና ባለመመርመር ነው። ግን ተመርምሮ ማንኛውም ሰው ባለም ሚስትም ልጆቹንም አስመርምሮ ራሱን ማወቁ ትልቅ ነገር ነው። ሐኪሞች ተመርምሮ አንድ ሰው ውጤቱን አውቆ ወዲያው መዳን ይጀምር ሲለው መጀመር ነው ያለበት። ለምን ጥቅም አለው? ባለ መጀመሩ ይጎዳል ራሱ ማለት ነው። ያ ውጤቱን ያወቀው ሰው ወደ መዳኒቱ ቢገባ የተሻለ ጤነኛ ሆኖ እንደማንኛውም ሰው ሰርቶ መኖር ይችላል። የተሻለ ኑሮ መኖር ይችላል። መዳኒት አለ መጀመሩ ራሱን ነው የሚጎዳው። ለምን ተጓዳኝ በሽታዎች ይጋለጣል። የውስጥ የመከላከል አቅማችን ዋናው የኤችአይቪ ስራው የመከላከል አቅማችን ነው። የበሽታ መከላከል አቅማችንን ነው የሚያሳጣን። መድኃኒቱን ግን ከጀመርን የመከላከል የበሽታ አቅማችንን እያሳደገ ስለሚሄድ በሽታም አይዘው በጥሩ ጤንነት እንደማንኛውም ሰው ሰርቶ መኖር ይችላል። ለምሳሌ እኔ ራሴን ጠብቄ የምኖረው ጤናውቂያለሁ መዳንቴን በአግባቡ ወስዳለሁ
ሰዓት አላሳልፈም በሰዓቴ ስለምውስጥ በጣም ጤነኛ ማንኛውም ሰው ጤነኛ ተብሎ ከሚሰራው ውሎ ከሚገባው ሰው ምንም የምለይበት ነገር የለም እኔ የምለይበት ማታ 3 ሰዓት መዳንቴን ስለምውጥ ብቻ ነው ከሌላው ሰው የምለየው ስለዚህ በጣም ጤነኛ ነኝ ያገኘሁትን ምግብ እበላለሁ ቤት ያፈራውን ነገር ማንኛውንም ምግብ በየበላው መዳንቴን እየወሰድኩ በጤና በሰላም ከልጆቼና ከባለቤቴ ጋር በጥሩ ሁኔታ ነው መኖር ተላላፊ የምፈልገው ነገር ማንኛውም ሰው ተመርምሮ ውጤቱን አውቆ መዳንት በፖዚቲቭ ሆነ መዳንቱን እየወሰደ በሰላምና በጤና እንደማንኛውም ሰው ሰርቶ መኖር ስለሚችል ይሄንን መልእክት ማስተላለፍ ፈልገው አመሰግናለሁ HIVን በጋራ እንከላከል ፕሮግራሞቻችን ተመልሰን መጥተናል ተመልካቾቻችን የጤና አዲስ የሳምንቱ ፕሮግራም ይሄንን ይመስል ነበር ፕሮግራሙን በመምራት አብራችሁ የቆየሁት እኔ ያኔስ ግርማ ነኝ ሳምንት በሌላ ፕሮግራም ተመልሰን እንመጣለን እስከ ሳምንት ቸር እንሰንብት